ጓድ ዶክተር አብይ አህመድ የኢህአዴግ ሊቀመንበርና የፌዴሪ ጠቅላይ ሚኒስትር ጓድ አቶ ደመቀ መኮንን የኢህአዴግ ምክትል ሊቀመንበርና የፌዴሪ ምክትል ጠቅላይ ሚኒስትር የተከበራችሁ የኢህአዴግ እህትና አጋር ድርጅት አመራሮችና ተወካዮች የተከበራችሁ ሚኒስትሮችና አምባሳደሮች የተከበራችሁ የሃይማኖት አባቶች የተከበራችሁ የተፎካካሪ ፓርቲ አመራሮችና ተወካዮች ክቡራትና ክቡራን ከሁሉ አስቀድሜ በትንሿ ኢትዮጵያ ተምሳሌት በሆነችው የደቡብ ክልል ርዕሰ ከተማ በውቢቷ ሐዋሳ ሀገራዊ አንድነት ለሁለንተናዊ ብልጽግና በሚል መሪ ቃል በሚካሄደው የኢህአዴግ 11ኛ ድርጅታዊ ጉባኤ ላይ ተገኝቼ የድርጅቴን የአብዴፓ አጋርነት መልዕክት ለማስተላለፍ በመቻሌ የተሰማኝን ከፍተኛ ደስታ መግለጽ እወዳለሁ። ኢህአዴግ ልማታዊና ዲሞክራሲያዊ መስመሩን አጥብቆ መያዝ ሀገራችን ኢትዮጵያ ላለፉት ሁለት አስርተ ዓመታት በመምራት በሁሉም መስክ መሰረታዊ ለውጥ ያመጣ ህገ መንግስታዊና ፌዴራላዊ ስርዓት መመስረት የሀገራችንን ብሔር ብሔረሰቦችና ህዝቦች መብትና ማንነት ተከብሮ በመፈቃቀር ላይ የተገነባ ዲሞክራሲያዊ አንድነት በመሃላችን እንዲፈጠር ያደረገ ጠንካራ ድርጅት ነው። በነዚህ ሁለት አስርተ ዓመታት የኢህአዴግ አባል ድርጅቶችና አጋር ድርጅቶች የሚመሯቸው ክልሎች ላይ የተሰሩ የልማት ስራዎችና አገራችን ኢትዮጵያን በእድገት ጎዳና እንድትቀጥል ያስቻሉ ከመሆናቸውም በላይ የሀገራችንን ገጽታ በዓለም አቀፍ መድረክ እንዲቀየር በተግባር ያስመሰከረ በመሆኑ እውቅና ሊሰጠው ይገባል። የኢህአዴግ ልማታዊ ዲሞክራሲያዊ መስመር ለሀገራችን ያስገኛቸው ድሎች እንዳሉ ሆኖ እነዚህ ድሎች ተጠናክረው እንዳይቀጥሉ እንቅፋት እየሆኑ በሌላም በኩል የጀመርነውን የልማት ስራዎች ለማስቀጠል በቀሪው የሁለተኛ እድገትና ትራንስፎርሜሽን እቅድ የተጣሉ ግቦች ከግብ እንዲደርስ በቀሩት ጥቂት ዓመታት ኢህአዴግ የሚያደርገው የልማት ጥረትና ርብርብ የተሳካ እንዲሆን አብዴፓ የበኩሉን ድርሻ እንደሚወጣ ለማረጋገጥ እወዳለሁ። ክቡር ጠቅላይ ሚኒስትር፣ የተከበራችሁ ጉባኤ አባላት፣ ኢህአዴግ እስከዛሬ ባደረገው የሰላም የልማት እንቅስቃሴ አብዴፓ እንደ አጋር በመሆን ከጎኑ እንደተሰለፈ ሁሉ በቀጣይ አገራዊ የልማትና የሰላም ጉዞዎች የበኩሉን እንደሚወጣ ያረጋግጥ የአብዴፓና ሌሎች አጋር ድርጅቶች ሚና አጋር ከምለው ሲያመይ ወጥቶ በሀገራዊ ጉዳዮችና ውሳኔዎች በቀጥታ ተሳታፊ እንድንሆን ይህ ጉባኤ ታሪካዊ ውሳኔ ያስተላልፋል እምነት አለኝ። በመጨረሻም በአሁኑ ወቅት በሀገራችን ያለውን የለውጥ እንቅስቃሴ ከዳር ለማድረስ በዚህ ታሪካዊ ጉባኤው ኢህአዴግ ለውጡን ለማስቀጠል ብቃት ያላቸው አመራሮች መምረጥ የተጀመሩትን ስራዎች ለማስቀጠል አስፈላጊ የሆኑ ውሳኔዎችን እንደመወስና እነዚህን ውሳኔዎች ለሀገራችን ቀጣይ እድገትና ህዳሴ ከፍተኛ አስተዋጽኦ የሚያበረክቱ መሆናቸውን በማመን የጉባኤውን ውሳኔዎች የሚያስቀምጣቸውን አቅጣጫዎች ተግባራዊ ለማድረግ አብዴፓ ከጎናችሁ መሆኑን ለማረጋገጥ እወዳለሁ። ድልና ድምቀት ለኢህአዴግ 11ኛ ድርጅት ጉባኤ። ክብርና ሞገስ ለትግሉ ሰማዕታት። አመሰግናለሁ።